በአዲስ አበባ እየተካሄደ ባለው የባህል ስፖርት ፌስቲቫል ላይ የተገኙ ተሳታፊዎች በከተማው ያሉ የልማት ስራዎችን ጎብኝተዋል። የከተማ አስተዳደሩ ባለፉት 3 ዓመታትም ከ1200 በላይ የተለያዩ የስፖርት ማዘውተሪያ ቦታዎችን ገንብቶ ለአገልግሎት አብቅቷል። አሁንም ዓለም አቀፍ ደረጃውን የጠበቀ የአቃቂ ስታዲየምን ግንባታው እየተፋጠነም ይገኛል። ከሀገሪቱ የተለያዩ ክልሎችና ከተማ አስተዳደሮች የተውጣጡ የባህል ስፖርት ፌስቲቫሉ ተሳታፊዎች በስቴዲየሙ ጉብኝትም አድርገዋል። በጉብኝቱ የተገኙት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የባህል ስፖርት ፌስቲቫሉ እርስ በርስ ለመተዋወቅ አስተዋጽኦ ያደርጋለን ብለዋል። በስፖርታዊ መንገድ ለማሳደግ፣ ለማዳበር፣ እርስ በርሳችን ለመቀራረብ፣ ለመተዋወቅ፣ ወንድማማችነትና እህትማማችነት እንዲዳብር ለማድረግ፣ በህብረ ብሔራዊነት ውስጥ አንድነታችንን ለማጠናከር ትልቅ ሚና አለው። በመሆኑም ሁል ጊዜ እንደዚህ አይነት እንቅስቃሴዎችን ባደረግን ቁጥር እንተዋወቃለን፣ እንቀራረባለን። አብረን ለመስራትና ሀገራችንን ለመለወጥ ያለን ትጋት እየጨመረ ይሄዳል። ስፖርት የማህበረሰቡን ትስስር ለማጠናከርና ግንኙነቱንም ለማሳደግ እንደሚያግዝም ከንቲባ አዳነች አቤቤ ተናግረዋል። ማህበረሰቡን ማቀራረብ፣ የበለጠ የነበረውን እሴት ማዳበር፣ ማሳደግ፣ አብሮነትን ማጠናከር ደግሞ እርስ በርስ መከባበርና በዛ ውስጥ ያለውን አንድነት እያበበ እንዲሄድ ማድረግ ያስፈልጋል። ከዚህ ይህንን ለማዳበር ከስፖርት በላይ ትልቅ ቋንቋ ያለው የለም። ታዳጊዎችን ነገ ከስር የሚያድጉትን ልጆች የመጪውን ትውልድ አብሮነት፣ መከባበር፣ አብሮ ደግሞ አንድነትን ማጠናከር የሚያስችል ትልቅ መሰረትን መገንባት ይችላል። የአቃቂ ስታዲየም ግንባታውን ለማጠናቀቅ እየተሰራ መሆኑን የገለጹት ከንቲባ አዳነች አቤቤ ስቴዲየሙ በተሻለ ጥራት እንዲያገለግል ለማስቻልም ትኩረት ተሰጥቶበት እየተሰራ መሆኑንም ገልጸዋል። ጎብኚዎችም የባህል ስፖርት ፌስቲቫል እርስ በርስ ለመተዋወቅ አስተዋጽኦ እንዳለውም ገልጸዋል። በከተማው እየተሰሩ ያሉ የልማት ስራዎችም አስገራሚ መሆናቸውንም ጎብኚዎቹ አንስተዋል። ልዩነትን አጥቦ አንድነትን ከማጠናከር አንጻር እየተሻሉ መሆናቸውን ነው የለየነውም ያየነውም። እነኚህ ፕሮግራሞች በየወቅቱ እንደዚህ እየተደረጉ አገራችንን በጋራ የምናሳድግበትን በጋራ የምንገነባበትን ምቹ ሁኔታ የሚፈጥር መሆኑን ነው የተረዳ ነው። አዲስ አበባ ቀደም ሲል ይሄ አካባቢ የዚህ አይነት ልማት እንዳልነበረ ነው ተመላልሼ ማይቻለው አልነበረም። አሁን ዛሬ ሲመለከተው ግን አዲስ አበባ ለዓለም ተምሳሌት፣ ለዓለም ከተሞች ተምሳሌት የምትሆን ከተማ እየሆነች ነው ያለችው። በጉብኝቱ ለነገዋ የሴቶች ተሐድሶና ክህሎት ማበልጸጊያ ማዕከል እንዲሁም የሳይንስ ሙዚየምም ተጎብኝቷል።